ማይክሮሶፍት ቲምስን ክሬት ከማድረጋችን በፊት አንድ ማይክሮሶፍት ቲምስ ክሬት ሲደረግ ምን ሀፕን ያደርጋል የሚለው እናያለን። ከዚህ በፊት ስናይ እንደነበር ነው አንድ ማይክሮሶፍት ቲም ክሬት ሲደረግ ኦፊስ 365 ግሩፕስ ክሬት ይደረጋሉ። እናንተ የምታዩት ኤችአር ማይክሮሶፍት ቲምስ ወይም አካውንቲንግ ቲምስ ወይም የሆነ ፕሮጀክት ቲም ብላችሁ ቲም ክሬት ማድረጋችሁ ነው የምታዩት። አክቹአሊም እያረጋችሁ ያለች ጀስት ዩ አር ክሬቲንግ ቲም። ነገር ግን ቢሃይንድ ዘ ሲን ቅድም ያየናቸው የኦፊስ 365 ግሩፕስ ክሬት ይደረጋሉ ማለት ነው። እንዳየነው አንድ ቲም ክሬት ስታረጉ ሼርፖይንት ሳይት ክሬት ይደረጋል። ያ ማለት ፋይል ስቶሪ የምደረግበት ቦታ ማለት ነው። ማይክሮሶፍት ቲም ቻት እናረጋለን ብለናል፣ ቪዲዮ እናረጋለን ብለናል፣ ስብሰባ እናረጋለን፣ ሪከርድ እናረጋለን ብለናል፣ ፋይል እንለዋወጣለን፣ ኮንቨርሴሽን ይኖራል ብለናል። እነዚህ ሁሉ ዴታዎች ናቸው አይደል? እነዚህ ሁሉ ዴታ የት ነው ስቶሪ የምደረጉት? ማይክሮሶፍት ላይ ማለት ቲም ላይ ፋይል ሼር ስናደርግ ያ ፋይል የት ይቀመጣል ብንል ስቶሬጅ ሎኬሽኑ ሼርፖይንት ነው። ዳትስ ዋይ ቲምስ ክሪኤት ሲደረግ ቢሃይንድ ዘ ሲን ሼርፖይንት ሳይት ክሪኤት የሚደረገው፣ ምክንያቱም ስቶሬጅ ሎኬሽን ያስፈልገዋል ቲም ላይ ለምንለዋወጠው ፋይል። አሁን ተለዋወጥን፣ ግን ከሆነ ጊዜ በኋላ መልሰን ያንን ፋይል እንፈልገዋለን አይደል? ያ ፋይል ደግሞ ዴታ ነው። ዴታ ደግሞ ስቶሬጅ ሎኬሽን ያስፈልገዋል። ስለዚህ እነዚህ ኦፊስ 365 ግሩፕስ የተያያዙበትና አንዱ ክሪኤት ሲደረግ ሌላው ክሪኤት ተያይዞ የሚደረግበት ምክንያት፣ የአንዱ አክሰስ ስናገኝ ሌላውንም አክሰስ የምናገኝበት ምክንያት የተያያዙ ስለሆኑ ነው። አንዱ ያለ ሌላው ስለማይቆሙ ነው። የአንዱ መኖር ለሌላው መኖር አስፈላጊ ስለሆነ ማለት ነው። ስለዚህ ማይክሮሶፍት ቲምስ ክሪኤት ሲደረግ ከጀርባ ሼርፖይንት ሳይት ክሪኤት ይደረጋል። ለምን? ስቶሬጅ ሎኬሽን ስለሆነ ማለት ነው። የማይክሮሶፍት ቲምስ ስቶሬጅ ሎኬሽኑ የት ነው? ሼርፖይንት ነው ማለት ነው። ሌላው ደግሞ ካላንደር ያስፈልጋል። ለዛ ነው ካላንደር ክሪኤት የሚደረገው፣ ምክንያቱም ማይክሮሶፍት ቲምስ ሚቲንግ ስኬጁል የምናደርግበት፣ ቪዲዮ ኮንፈረንሶችን የምናደርግበት፣ ብዙ ስብሰባዎችን የምናደርግበት የስብሰባም የሚሆን ፕላትፎርም ነው። ስለዚህ ደግሞ ስብሰባ ካለ ሁልጊዜ ምን አለ? ቀጠሮ አለ ማለት ነው። ስኬጁል ይደረጋል ስብሰባ። አንዳንዴ ስኬጁል ሳያስፈልግ ወዲያውም ልንገባ እንችላለን። ኢቨንቶች ይኖራሉ፣ ላይቭ ኢቨንቶች ሊኖሩ ይችላሉ። እነዚህ ሁሉ ስኬጁል የሚደረጉበት ካላንደር ያስፈልጋል። ዳትስ ዋይ ካላንደር እንደ አንድ ኦፊስ 365 ግሩፕ የተካተተው ማለት ነው፣ በአንድ ሴኩሪቲ ግሩፕ። ስለዚህ ቲም ክሬት ሲደረግ ቲም ላይ ተለዋወጥ ነው ፋይል ሴቭ የሚደረግበት ሼርፖይንት ክሬት ሆኗል። ቲም ላይ ስብሰባ ማድረግ ስንፈልግ ስኬጁል የምናደርግበት ካላንደር አብሮት ክሬት ይሆናል። ሌላው ደግሞ ኢሜል ያስፈልጋል ለዛ ሁሉ ቲም። አንድ ቲም ክሬት አድርጋችሁ አንድ ፕሮጀክት ቅድም በምሳሌ እንዳየነው የሆነ ፕሮጀክት ብኖር በዛ ፕሮጀክት ዙሪያ ደግሞ ለዛ ፕሮጀክት አብረው እንዲሰሩ የተመደቡ ሰራተኞች ብኖሩ የጋራ ኢሜል ያስፈልጋቸዋል አይደለም? ለዛ ነው ግሩፕ ኢሜል ወይም ሼርድ ኢሜል ክሬት የምደረገው ማለት ነው። እንደ አንድ ኦፊስ 365 ኮምፖነንት ፕላነር ደግሞ ቅድም ታስክ ማኔጅ የምደረግበት ቱል ነው። ለምሳሌ ፕሮጀክት ብኖር ፕሮጀክቱ ላይ የሆነ ኢቨንት ኦርጋናይዝ እያደረጉ ቢሆኑ ለዛ ኢቨንት የተለያየ ታስክ ይኖራል አይደል? ለምሳሌ ኢንቪቴሽን የሚበትን የምልክ አካል ይኖራል፣ ኮንተንት የሚያዘጋጅ ይኖራል፣ ፕሬዘንቴሽን የሚያዘጋጅ ይኖራል፣ ቬኑ የምከራይ ይኖራል፣ ሌሎችም አዳራሽ የምከራይ ነው። የተለያየ ታስኮች ይኖራል። ያንን ታስክ ለተለያየ ቲም መንበርስ አሳይን አድርገን ዲዩ ዴት አስቀምጦ የት ደረሰ የምለውን አፕዴት ፕሮግሬስ አፕዴት ለማየት ፕላነር ያስፈልጋል ማለት ነው። ፕሮጀክቱን ማኔጅ ለማድረግ አሳይን ለማድረግ ታስኩን ለመቆጣጠር አፕዴት ለመደራረግ ፕላነር ያስፈልጋል ማለት ነው። ዳትስ ዋይ ፕላነሩ ፓርት ኦፍ የኦፊስ 365 ኮምፖነንት ወይም የዛ ግሩፕ አንዱ አካል ሆኖ አውቶማቲካሊ ክሬት የምደረገው ማለት ነው። በዛ ላይ ኖትቡክ ያስፈልጋል። ለምሳሌ ያ ግሩፕ ስሰበሰብ ስብሰባ ሲያደርጉ አጀንዳ መያዝ አለባቸው። ዲስከሽንስ ፖይንት ይኖራሉ።
ደግሞ በኋላ መልሰው የሚያዩባቸው ነጥቦች ነው። እነዛ ሁሉ ኖት መያዝ አለባቸው። ያ ኖት ደግሞ ለሁሉ በዛ ፕሮጀክት ዙሪያ ለሚሰሩ ቲም ሜምበርስ አክሰሰብል መሆን አለበት። That's why እነዚህ ኦፊስ 365 ግሩፕ አንድ ላይ በአንድ ሴኩሪቲ ውስጥ የተካተቱና አንዱ ክሬት ሲደረግ ሌላው ተያይዞ ክሬት የሚደረጉ ለአንዱ ስራ መሳለጥ የሌላው መኖር አስፈላጊ ስለሆነ ነው ማለት ነው። እነዚህን ሁሉ በዝርዝር እያየን እንቀጥላለን። ከኔ ጋር ነው።